ሰላም እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ የምናወራው ስለ አንድ በጣም አስፈላጊ ጉዳይ ነው። ሁላችንም እንግዲህ በትምህርታችን የምንጠቀምበት ስማርት ስልክ፣ ላፕቶፕ እና ኢንተርኔት አለን። ነገር ግን ከዚህ በላይ የሚረዳን አዲስ ጓደኛ ብቅ ብሏል። ይህም አርቲፊሻል ኢንተለጀንስ እያለን ብዙ ሰዓት እናውቀዋለን ወይም ደግሞ ሲወራ ምናምን እንሰማለን። ከአርቲፊሻል ኢንተለጀንሶች ውስጥም ለምሳሌ እንደ ቻትጂፒቲ፣ ጄሚናይ፣ ኮፓይለት፣ ኦፕን ኤአይ በጣም ብዙ ኤአይ አይነቶች አሉና የተለያየ ጥቅም ያላቸው ማለት ነው። ከነዚህ ውስጥ ግን እኔ ላሳያችሁ የፈለኩት ስለ ጄሚናይ ነው። እንግዲህ ጄሚናይ ማለት ከሌሎቹ ኤአዮች ጋር ኦልሞስት ተመሳሳይ ነው፣ ግን ብዙ ጥቅሞች ስላሉት ሞር እዚህ ጋር ፎከስ አደርጋለሁ ማለት ነው። እንግዲህ ጎግል ላይ ትሄዱና ምን ታደርጋላችሁ? ጄሚናይ ኤአይ ብላችሁ ሰርች ታደርጋላችሁ። ከዛ ይመጣላችኋል። የመጀመሪያውን ክሊክ ታደርጉታላችሁ። ይሄው ጎግል ጄሚናይ የሚለውን ክሊክ ሳደርገው መጣልኝ። ይሄው እንግዲህ እንጠብቀውና ሙሉ ፕላትፎርሙን ያሳየናል ማለት ነው። ሄሎ ባቤ እያለኝ ነው። የኔን ስም እንግዲህ በመጀመሪያ ስትገቡ ያው በኢሜይላችሁ ሬጂስተር ማድረጋችሁ እንዳትረሱ። ከዛ እዚህ ጋር አሁን ልክ ዙም ላድርገውና ስንት ነገር ይታየናል። ቢያንስ 5 ነገር እያየው ነው። ለምሳሌ የፕላስ ምልክቷን ስነካት አድ ፋይልስ የሚላለ፣ ዲፕ ሪሰርች የሚለውን ስነካት ደግሞ ጌት ኢን ዴፕዝ አንሰርስ ይለኛል። ካንቫስ ክሬት ዶክስ ኤንድ አፕስ። እንግዲህ ካንቫስ የሚለውን ስትነኩት የራሳችሁን ዶክመንት እና አፕሊኬሽን ማዘጋጀት ትችላላችሁ። ጀነሬት ዊዝ ኢሜጅስ ኢሜጅን ማዘጋጀት ትችላላችሁ። ከዛ ጋይድድ ለርኒንግ ያ ማለት ለርን ኤንድ አንደርስታንድ ቶፒክስን ትችላላችሁ ማለት ነው። እኔ ግን ዛሬ ይዤላችሁ የመጣሁት በተለይ ለተማሪዎች ያ ማለት በየትኛውም የክላስ ደረጃ ሆናችሁ የዩኒቨርሲቲ ተማሪዎችም ሁኑ ከታች ክላስም ሁኑ ለ12ኛ ኢንተራንስ የምትዘጋጁ ሁኑ ፋይል አድ አድርጋችሁ ከዛ አድ ካደረጋችሁት ፋይል ላይ እንዴት ያን ኮርስ በቀላሉ መረዳት እንደምትችሉ አሳያችኋለሁ ማለት ነው። ያ ማለት ምን ማለት ነው? አንድ የምትፈልጉትን መጽሐፍ ወስዳችሁ አድ ታደርጋላችሁ እዚህ ጋር። ከዛ አድ ካደረጋችሁት በኋላ ከምትፈልጉት ቻፕተር ላይ አንደኛ ስለዛ ቻፕተር ስፔሲፊክ ቶፒኮችን ሳመራይዝ አድርግልኝ ልትሉት ትችላላችሁ፣ ወይም ደግሞ መልቲፕል ቾይስ ጥያቄ አዘጋጅልኝ ልትሉት ትችላላችሁ ማለት። እንግዲህ እቺን ፕላስ ምልክቷን እኔ ፕላስ ምትላትን ተጫንኳት። ከዛም ሁለት አይነት ነገር ይመጣልኛል። አፕሎድ ፋይልስ ይለኛል፣ ወይም ደግሞ አድ ፍሮም ድራይቭ ይለናል። ጎግል ድራይቭ ላይ ፋይል ካላችሁ እዛ ማምጣት ትችላላችሁ፣ ግን አፕሎድ ፋይልስ የሚለውን ክሊክ አደረኩት። ከዛ ልክ የኔን ስቴፕ ነው ተከትላችሁ የምትሄዱ እናንተ ማለት። ከዛ እዚህ ጋር የፈለጋችሁትን መጽሐፍ እዚህ በፊት ዳውንሎድ ያደረጋችሁትን ሄዳችሁ ትመርጣላችሁ ማለት ነው። እኔ አሁን አንድ መጽሐፍ ሳምፕል ልመርጥ ነው። እስኪ በተለይ ለ12ኛ ክፍሎች ሞር እንዲጠቅም ብዬ ያሰብኩት አንድ ፋይል ልወስድ ነው። እዚህ ጋር አለ ፋይል፣ ይቅርታ ብዙ ፋይል ስላለኝ ነው እንትኔ ላይ። እሺ ችግር የለውም። ይሄው ግሬድ 11 ሂስትሪ የሚል አለ። ግሬድ 11 ሂስትሪ ፈተና ያው መጽሐፋችሁ ነው ይሄ። ከዛ ይሄንን ክሊክ አደረኩት። ከዛ ኦፕን ስለው ቀጥታ ያመጣና አድ ያደርግልኛል ማለት ነው ፋይሉ። ይሄው ፋይሉን አድ እያደረገልኝ ነው። እንጠብቀው። ያው ትንሽ የኢንተርኔት ችግር አለ፣ አይፈጥንም ቶሎ አድ ያደርገው። ግን በእርግጥም ያው ጥሩ ነው፣ ይሻላል። ቶሎ አድ እያደረገው ነው። ከዛ በኋላ ምንድነው ብላችሁ ምጽፉለት ልክ አድ እስኪያደርገው ድረስ እኔ ልጻፍ። ለምሳሌ ምን እለዋለሁ? ጀነሬት ኦር ክሬት ማለትም ትችላላችሁ። ጀነሬት ቲዮኒ መልቲፕል ቾይስ ኩዌሽንስ ዊዝ አንሰርስ ፍሮም ቻፕተር 1 ኤንድ ልበለው። ይሄው ለሳምፕል ላሳያችሁ ስለፈለኩ ነው። ቻፕተር 1 ኤንድ 2 ኦፍ ዘ አበብ ዶክመንት ማለት ትችላላችሁ፣ ግን ፒዲኤፍ ልበለው ነው። ፒዲኤፍ አልኩት። እንግዲህ ቾይስ ሲጻፍ እንደዚህ ነው። ይህ ችግር የለውም። ከዛ ይሄው ፋይሉን አድ አድርጎ ጨርሶልኛል። ከዛ እኔ ምንድነው የማደርገው? ሰሚት እለዋለሁ ማለት ነው። ጥያቄውን ጠይቄዋለሁ። እንግዲህ ምን እንደሚያደርግ መጠበቅ ነው የሚጠበቅብን ማለት ነው። ይሄው ሊያመጣልን ነው። ይሄው ኢንተርኔቱ ያው ቶሎ አይፈጥንም፣ ስክሮል እያደረገ ነው። ግን በእርግጥ ያው 20 ጥያቄ ብዙ ነው። ይሄን ጥያቄ ራሱ ከመጽሐፉ ላይ ሰሌክት አድርጎ ሲያወጣ ድረስ ደቂቃ ሊወስድ ይችላል። እሱን እናንተ በደንብ በትዕግስት መጠበቅ ነው። ያ ይሄው አመጣልኝ። ሂር አር ቲዮኒ መልቲፕል ቾይስ ኩዌሽንስ ዊዝ አንሰርስ ጀነሬትድ ፍሮም ዘ ኮንሰፕት ኦፍ ቻፕተር 1 ኤንድ 2 ኦፍ ዘ ፕሮቫይደድ ሂስትሪ ቴክስት ቡክ ይለኛል። እንግዲህ 11ኛ ክፍል ሂስትሪ መጽሐፍ ነው የወሰድኩት። ዩኒት 1 ሂስትሪ ሂስቶግራፊ ኤንድ ሂውማን ኢቮሉሽን አለ። which one of the following is an example of primary source of history? ይሄው አመጣው። እንግዲህ የመጀመሪያው ጥያቄ ይሄ ነው። ከዛ መልሶ አለ ማለት ነው። ይሄው መጽሐፉ ላይ ከፈለጋችሁ እንዲሁም እዚህ ጋር ይሄ ጥያቄ የተወሰደው ፔጁን ራሱ ያመጣላል። ይሄን ክሊክ ብታደርጉት ወደ መጽሐፉ ይወስዳችኋል ማለት ነው። እዚህ ጋርም ይሄው እቺን አሁን what marked the division between prehistory and history የሚለውን ይሄው እዚህ ጋር ክሊክ ብታደርጉት መጽሐፉን ቀጥታ ወስዶ ያሳያችኋል ማለት ነው። አያችሁት? ስለዚህ ምንድነው ይሄው 20 መልቲፕል ቾይስ ጥያቄዎች ተዘጋጅተዋል ማለት ነው። እሺ አሁን ደግሞ ወይም ደግሞ እንደዚህ ብለውስ እንዲህ ልበለው ክሬት ከምለው ይልቅ ሳመራይዝ ሲጻፍ እንደዚህ ነው የሚጻፈው። ሳመራይዝ ዘ አበብ ዶክመንትስ ቶፒክ ወይም ደግሞ ዶክመንትስ ቻፕተር 1 ኤንድ 2 እንዳይበዛ ማለት ነው። ቻፕተር 1 ብትሉት ራሱ ኦንሊ ቻፕተር 1 ብትሉትም ያደርጋል። ግን ይሄው ሳመራይዝ አልኩት። ለምሳሌ እንግዲህ ሳመራይዝ ሊያደርግልኝ ነው አያደርግልኝም እንጠብቃለን ማለት ነው።
ይኸው ቻፕተር 1 አመጣልኝ። ሳመራይዝ አድርጉት ማለት ነው፣ ጠቅላላ አድርጉት ለማንበብ እንደ ኮንክሉዥን መጨረሻ ላይ መጠቀም ከፈለጋችሁ እንደዚህ ሳመራይዝ አድርጎ ሊያመጣላችሁ ይችላል ማለት ነው። እንግዲህ በጣም ብዙ ጥቅሞች አሉት። እንግዲህ ከዚህ ጥቅም አንዱን ያያችሁት ይሄ ነው። ለምሳሌ በዚህ ብቻ እርግጠኛ ካልሆናችሁ ለምሳሌ እስኪ አንድ መጽሐፍ ልድገም። የ11ኛ ክፍል ወይም ደግሞ ለዩኒቨርሲቲ ተማሪዎች አንድ መጽሐፍ ልድገም እስኪ። ለምሳሌ የፍሬሽማን ኮርስ መጽሐፍ አለኝ። እሺ አለኝ መሰለኝ፣ እርግጠኛ ነኝ አለ። ይሄው አለኝ። ከዛ ይሄ ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ኦፍ አፍሪካ የሚለውን ወሰድኩት። ከዛ ወሰድኩትና ይሄው ተመሳሳይ ጥያቄ ጀነሬት ያደርግልኛል ወይስ አያደርግልኝ የሚለውን ቼክ ላደርግ ነው የፈለኩት። እሺ ጀነሬት 30 ልበለው፣ መልቲፕል ቾይስ questions from chapter 1 and 1 up to ልበለው 1 up to 3 of the above yes PDF። ያው አሁን ደግሞ ከቻፕተር 1 እስከ 3 ስንት ጥያቄ አውጣልኝ አልኩት። ያው ስላልጨረሰ ሰሚት አያስገባኝም። አሁን ትንሽ መጠበቅ አለብኝ ማለት ነው። ያው የኢንተርኔት ትንሽ ይዘገያል፣ ምክንያቱም ፒዲኤፍ ራሱ ቢያንስ እስከ 10 ሜጋባይት ስለሚሆን እዚህ ጋር መጣችሁ አፕሎድ ስታደርጉት ጊዜ ይወስዳል። እሱ የታወቀ ነው። እሺ እንጠብቀው። ይሄው ኦልሞስት የጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ሞጁል ፋይናል ፒዲኤፍ ይለኛል። ይሄው አመጣውታል ማለት እንግዲህ እያመጣው ነው፣ መጠበቅ ነው። ከዛ በኋላ ክሊክ ስናደርገው ጥያቄውን ጀነሬት አድርጎ ይጨርስልናል ማለት ነው። እየጨረሰ ነው። እንግዲህ ጥያቄዎቹን እንዲህ ከያዛችሁ በኋላ የምትፈልጉ ወይ ወርድ ላይ ወስዳችሁ ወይም ደግሞ በፓወርፖይንት መልኩ ወስዳችሁ አዘጋጅታችሁ በደንብ ሰብሰብ አድርጋችሁ በምትፈልጉት ሰዓት እነዚህን ጥያቄዎች ማጥናት ራሱ ትችላላችሁ ማለት ነው። መልሳችሁ ድጋሚ ይሄው አሁን አስቀመጠልኝ። ከዛ በኋላ ጀነሬት ለዋለሁ ማለት ይሄው ጀስት ሰከንድ ይላል። ትንሽ ሰከንድ ጠብቅ እያለ ነው። ከዛ በኋላ ጀነሬት አድርጎ 30 ጥያቄዎችን እስከ ምርጫቸው ድረስ ያመጣልኛል ማለት ነው። በጣም አሪፍ። እንግዲህ በዚህ መልክ ያጠናል ስልታችሁን በደንብ አሪፍ አድርጋችሁ ነገሮችን በቀላሉ መረዳት ትችላላችሁ ማለት ነው። ምክንያቱም አንድ ቻፕተር አንበባችሁ ጨርሳችኋል ማለት ያን ቻፕተር እንደተረዳችሁት በምን ቼክ ታደርጋላችሁ? ይሄው ቻፕተር 1 ኢንትሮዳክሽን አለና ይሄው what is the working definition of geography present in the document ይላል። ይሄው እንግዲህ እነ ጂኦግራፊ ኤንድ ዘ ሆርን ኦፍ አፍሪካ ስታጠኑ እንደዚህ ብታጠኑት አሁን በደንብ ይሄው እንግዲህ እንደምታውቁት ዋን ዘ ፎሎዊንግ በደንብ ነው ጥርት አድርጎ የሚያመጣው። ዋን ዘ ፎሎዊንግ ኖት ዘ 5 ቤዚክ ቲምስ ኦፍ ጂኦግራፊ ይለኛል። ይሄው አምጥቶታል። ይሄው በቃ ምርጥ ጥያቄዎች ማለት ነው። ይሄው በጣም አሪፍ አድርጎ ነው ያመጣቸው። ከዛ 30 ሞልተዋል አልሞሉም ቼክ እናድርጋቸው። ይሄው 30 ሞልተዋል ኦልሞስት። ከዛ ከፈለጋችሁ ደግሞ ይህን ነገር ልክ ነው አይደለም የሚለውን ቼክ ለማድረግ ከፈለጋችሁ ሶርስ የሚለውን ክሊክ ስታደርጉት ሙሉ መጽሐፉን ከየት እንደወሰደው ያመጣላችኋል ማለት ነው። በጎን በኩል ይሄው ዙም አድርጌው ምን አድርጎች ሶርስ ፒዲኤፍ ከመጽሐፉ ፔጅ 7 ላይ አንድ ጥያቄ ተወስዷል እንደማለት ነው። ፔጅ 9 ላይ አንድ አሁንም 9ኛ እዛው ላይ 10ኛ 11ኛ ይሄው እዚህ ጋር እንትን አድርጓል ማለት ክሊክ ብታደርጉት ራሱ መጽሐፉን ያመጣላችኋል። ለምሳሌ ሳምፕል ይሄንን ክሊክ እናድርገው እስቲ መጽሐፉን ያመጣዋል አያመጣው? ይሄው እያመጣው ነው። ስክሮል እያደረገ ነው። ዙም አድርጌው ነው በጣም ልመልሰውና ይሄው 100 ፔጅ 175 መጽሐፉን ራሱን እያመጣልኝ ነው ማለት ነው። የቅድሙንም ራሱ እንደዛ ሂስትሪ መጽሐፉን ቼክ ብታደርጉት ያመጣላችኋል ማለት ነው። ስለዚህ እንዲያደርጋችሁ በደንብ ሳመራይዝ እያደረጋችሁ ሾርት ኤንድ ፕሪሳይዝ አድርጋችሁ በደንብ በምታስታውሱት መልክ ቶሎ አንደርስታንድ በምታደርጉት መልክ ማጥናት ትችላላችሁ ማለት ነው። በጣም አሪፍ። ስለዚህ በእርግጠኝነት ዛሬ ያሳየኋችሁ ነገር ይጠቅማችኋል ብዬ አስባለሁ ማለት ነው። አሁን ኢንተርኔቱን እንትን ስላለ ነው። በቃ ይሄው መጽሐፉን ሙሉ እዚህ ጋር አመጣልኝ ማለት እንግዲህ እንዲያደርጋችሁ በደንብ ኦኬ። እዚህ ጋር ነው እንዲያላችሁ በቃ ጥያቄ ለምሳሌ የሆነ ጥያቄ እንበል። አሁን እዚህ ጋር ይሄን ላጥፋውና ወደ ነበርንበት ልመለስ እንበል። ለምሳሌ አሁን እንበልና የ30ኛ ጥያቄ የሆነ ከብዷችኋል እንበል። ከዛ እዚህ ጋር ክሊክ ብታደርጉት ፔጁን ታገኛላችሁ ማለት ነው። ኦኬ። ስለዚህ ጥያቄውን ካገኛችሁት ሰየው አገኛችሁት ነው። ግን ከተሳሳታችሁ ግን እዚህ ጋር ኦኬ ይሄን ነገር የሳትኩት ብላችሁ እንደገና ሄዳችሁ ምንድነው በደንብ አንደርስታንድ አድርጋችሁ እንደገና ማንበብ ትችላላችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነበረ። ከእንግዲህ ቪዲዮ ይጠቅመናል ካላችሁ ለተለያዩ እህት ወንድሞቻችን እንዲዳረስ ቻናሉን ሰብስክራይብ በማድረግ እንዲሁም ላይክ እና ኮሜንት ሴክሽን ላይ ሀሳብና አስተያየታችሁን በመጻፍ ሳፖርት አድርጉኝ እላለሁ። ለዛሬ ጨርሻለሁ። አመሰግናለሁ። በሌላ ቪዲዮ ደግሞ በተመሳሳይ መልኩ እንገናኛለን።